الرحيم السلام عليكم ورحمة الله وبركاته ودي دعواتب ليسوچاچن እንዴት ናችሁ ሰላም ናችሁ ረመዳን እንዴት ነው እኛ ጋር ሁሉም ሰላም ነው አልহামዱሊላህ አላህ ምስጋና ይገባው ዛሬም በድጋሚ ብቅ ብያለሁ አጠር ያለ ቪዲዮ ለእናንተ ለማቅረብ ይሄን ቪዲዮ ረመዳን ላይ ጾመኞቹን 30 ቀን በሰውነታችን ላይ ምንድነው የሚከሰተው ነገር በየቀንቀን የተለያየ ነገሮች ሰውነታችን ላይ ይከሰታል ያ ነገር እንዴት እንደሚሆንና እንዴት ምን እንደሚፈጠር ሰውነታችን ላይ አጠር ያለ ቪዲዮ አዘጋጅቼላችኋለሁ አንዳንዴ ያው የቡና ሶስ የሻይ ሶስ ያለብን ሰዎች አለን ካፍጥር በኋላ ብዙም ቡና እንጠጣለን ያ ቡና ደሞ ሰውነታችን ላይ ብዙ ውሃ ያስፈልጋል ውሃ ያለን ሰውነታችን ላይ ያለው ውሃ ይመጣልና በሚቀጥለው ቀን አንዳንዴ ራስ ምታት ድካም ይሰማናል እና እነዚህ ነገሮች ለምን ይከሰታሉ በ30 ቀን ውስጥ ሰውነታችን ላይ ምን እንደሚከሰት የሚያሳይ አንድ ቪዲዮ ነውና ያን ቪዲዮ ኢንሻአላህ ለሁሉም ትምርት ተቃሚ ትምርት ስለሆነ እንድትከታተሉት በተረፈ ኢንሻአላህ ለዚህ ቻናል አዲስ የሆናችሁ ወንድም እህቶች ካላችሁ ከታች ያለውን ደውል በመጫን አዳዲስ ነገር ስናወጣ ወደ እናንተ ይደርሳችኋል የቻናሉ ቤተሰብ ወንድም እህቶች ደግሞ እንደተለመደው ላይክ ሼር ኮሜንት አትርሱን ያምን ላይክ አንዳንዴ ላይክ በጣም ስናይ ትንሽ ነው ላይክ የምታረጉልን ያው ግን የሚያዩ ሰው በጣም ብዙ ነው ላይክ በጣም ትንሽ ነው የምናገኘው ላይክ እኮ ያስከፍልም ጀማ እንዴ እኛ ላው ለእናንተ ብለን ነው ይሄን ነገር እናቀርበውና ኢንሻአላህ በላይክ አትርሱ ላይክ አድርጉልን ፕሮግራማችን ላይክ አረጋችሁልንም እኛም ያው ፕሮግራማችን እንደወደዳችሁት እናቃለን የበለጠም ጥሩ ነገር ኢንሻአላህ ለእናንተ ለማቀረብ እንሞክራለን በተረፈ ኢንሻአላህ ላትንሱና ፍዱአኩም ባረከላሁ ፊኩም ሐፈዘኩም الله ወራአኩም ሰላሙ አለይኩም ወራህመቱላሂ ወበረካቱ السلام عليكم ورحمة الله وبركاته رمضان لاي سونت لاي من يفتر برمضان صوم وقت برمضان كزي ملاو يمسلم مهبر سب كسحي موتات كسحي تلقدرس يصوم رمضان تفتروعوي يوست أكال مازجا مالتم بانجليزين يوم ديتوكس يمن لونا የውስጥ አካል ማደስን ይጨምራል። ይህንንም ስንል የውስጥ ኦርጋኖቻችን ራሳቸውን እንዲያድሱ ያደርጋል። ይህ ግል ሊሆን የሚችለው ጤናማ አመጋገብና መጠንን ጠብቀን ስንመገብ ነው። በተቻለ መጠን በብዙ ቅባት የተጠበሱ ምግቦችን ባናበዛ ይመረጣል። ፈሳሽ በጣም ወሳኝ ነገር ነው። ለሰውነታችን ስለዚህም ፈሳሽ በቂ እንውሰድ። ቡና ባንጠጣ ይመረጣል ምክንያቱም ዲሃይድሬት ወይም ፈሳሽ ከሰውነታችን የማስወገድ ባህሪ ስላለውና ቀጣዩ የጾም ቀን ላይ ውሃጥም ሊያስቸግርን ይችላል። ረመዳን በጣም ቢዚ ቀን እንደመሆኑ መጠን ማለትም ኢባዳን በተመለከተ ይህም ሆኖ ግን በቂ እንቅልፍ ሰውነታችን ማግኘቱ አስፈላጊ ነው። ስለዚህ ከሌሊቱ ቢያንስ 6 ሰዓት መተኛት ይኖርብናል። ይህ ካልሆነ ግን ቀን ላይ በሰላትና በኢባዳ ላይ መሰላቸትና ስንፍናን ያመጣብናል። ያ ደግሞ ማንፈልገው ነገር ነው። አብዝቶ መተኛትም ኢባዳ ላይ ስንፍናን ያመጣል። ስለዚህ ማመጣጠን ወይም ባላንስ ቁልፍ ነው። ስኬታማ ለሆነ የረመዳን ፕላን አሁን ሰውነታችን የሚያደርገውን ሂደት process of detox ወይም organ healing process የውስጥ አካል ጥገና በደረጃዎች እናያለን። ይህም በስቴጅ እናያቸው። ስቴጅ 1 የመጀመሪያው የሁለት የጾም ቀንና የጾም ቀን ላይ የደም ስኳርና የደም ግፊት ይወርዳል። በእንግሊዘኛው ክሊንዚንግ ፕሮሰስ ምንለው ማለት ነው። ስቴጅ 2 ሰውነታችን የጾምን ሂደት ወደ መላመዱ ይገባል። በተጨማሪም ዳይጀስቲቭ ሲስተም ራሱን የማሳረፍ ስራ ይጀምራል።
በዚህ ወቅት የሚሰራው ነገር ቢኖር ዲቶክስ ወይም ማጥራት እና ሂሊንግ ፕሮሰስ ሴሎችን ሂሊንግ ፕሮሰስ ያደርጋል ማለት ነው። ራሱን የመጠገን ሂደትም ይኖራል። ሰውነታችንም ንቁ መሆን ይጀምራል። ስቴጅ 3 ከላይ በጠቀስናቸው ሂደቶች ምክንያት ኮንሰንትሬታችን ይጀምራል። በተጨማሪም ውስጣዊ ንቃትና ቀለል የማለስ ስሜት ይሰማናል። ሰውነታችንም የጾም ቀኑ በጨመረ ቁጥር ኦርጋናችን ውስጥ የተጎዱ ክፍሎችን ቀስ በቀስ እየጠገነ ይሄዳል ማለት ነው። ከላይ በጠቀስናቸው ስቴጆች ሳምባ፣ ኩላሊት፣ ጉበት፣ ቆዳ ዲቶክስ ወይም ራሳቸውን ያጠራሉ ወይም ያድሳሉ ማለት ነው። ሰው በጣም አስፈላጊ የሆነ ነገር ነው ይሄ ማለት ነው። እና ይሄ ሁሉ ግን ውጤታማ የሚሆነው የአመጋገብ ስርዓታችን ጤናማነቱንና መጠኑን የጠበቀ ሲሆን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።